ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች ፋኖ 4 ኪሎ የሚደርሰው መቼ ይሁን መቼ ነው በሚል ርዕስ ልዩ ጥንቅር አዘጋጅተንላችኋል አብራችሁን ቆዩ 4 ኪሎ ኢትዮጵያዊ ነው የፋኖ አመራሮችና ከውጭ ነው ጃስ የሚሏቸው ጽንፈኞች ሁሉም የትግላችን መዳረሻ 4 ኪሎ ነው ሲሉ ይደመጣሉ እንዴ ሲሉ 4 ኪሎ የሚገኘው ቤተ መንግስት ማለታቸው ነው ቤተ መንግስቱ ውስጥ የሚገኘው ዙፋንና ዘውድ የሚገባው ለኛ ነው ማለታቸው ነው የህዝብ ፈቃድና ይሁንታ ባላገኙበት ሁኔታ ቤተ መንግስቱ ይገባናል የሚሉት በምን ምክንያት ይሆን 4 ኪሎ የሀገሪቱ የስልጣን ማዕከል መገኛ መሆኑ እውነት ነው ቤተ መንግስቱም ሆነ የጠቅላይ ሚኒስትር ጽፈት ቤቱ 4 ኪሎ ነው የሚገኙት ከአጼ ምኒልክ ዘመን ጀምሮ ዛሬ ድረስ 4 ኪሎ የስልጣን ማዕከል ከፍተኛውና የመጨረሻው ርከን እዚሁ ሰፈር ነው የሚገኘው ከቁጥር በላይ የሆኑ የተለያዩ የፖለቲካ አመለካከትና አደረጃጀት ያላቸው ኃይሎች በሚገኙበት ሀገር ለአማራና ለአማራ ህዝብ ህልውና ዘብ ቆመናል ሲሉ የምናደምጣቸው ፋኖችና አዝማቾቻቸው ከሌሎች በተለየ 4 ኪሎ ይገባናል ሲሉ የአጽዎቹ ህጋዊ ወራሾች እኛንን ማለታቸው ይሆን ያባቶቻችን ርስት ጉልት ነው ይያሉን አይደለምን ለፋኖቹና ለአበጋዞቻቸው ቤተ መንግስቱ የአባቶቻችን የፖለቲካ ርስት ጉልት ነው ካሉ ወያኔ ኢትዮጵያ ስትገዛ የኖረችው በአማራ ገዢዎች ነው የሚለውን ፍልስፍና እውነትነት አረጋግጡልን ማለት ነው በእነርሱ ቤት በሚሊዮኖች የሚቆጠሩ የብሔረሰብ ህዝቦች 4 ኪሎና 4 ኪሎ ላይ ያለው የስልጣን ማዕከል አይመለከታቸውም አያገባቸውም ማለታቸው ነው ፋኖ መዳረሻው 4 ኪሎ መሆኑን ደጋግሞ ነግሮናል የፋኖ የውጭ ጉዳይ ኃላፊ የነበረው ሻለቃ ዳዊት ወልደ ጊዮርጊስ ደግሞ አማራም 4 ኪሎን ከተቆጣጠረ በኋላ በእኛ ተርም እኛ በመናቀርበው ኮንዲሽን ከሌሎች ጋር እንወያያለን እንደራደራለን ብሎ ነበር በእነርሱ ምነት በመጣው የፋኖ ስርወ መንግስት አማራ ወል ሰጪ ሲሆን 99ኙ በየረሰብ ደግሞ ወል ተቀባይ ይሆናሉ ይቺ የፋኖ ኢትዮጵያም ሰላም ይሰፈነበት ዲሞክራሲ አበበባት እድገት ተረጋግጠባት ሆናለች ማለት ነው ቤተ መንግስቱ ወደ ሙዚየምነት ተቀይሮ አዲሱ ቤተ መንግስት ስራው ተጠናቆለት ስራ ሲጀምርስ ፋኖች ምን ይሉ ይሆን መቼስ ይትም ቢሆን ያባቶቻችን አጽናረስት ነው ወራሾቹ ምኛነን ማለታቸው አይቀር ይመስላል ፋኖችና አዝማጆቻቸው የት ዘመን ላይ እንደምንገኝ የተገነዘቡትና ይገነዘቡት የሚፈልጉ አይመስለኝም ከዚህ ዘመን በኋላ መንግስትና ስርዓተ መንግስት የቱን የሚያክል ጊዜ ሊቀያየርና ሊለዋወጥ ይችላል ከእንግዲህ ግን ጉራጌ ተጨቦና ጉራጌ አውራጃ አካል የሚሆንበት ጊዜ ሞቱ ተቀብሯል ኦሮሚያም ኤል አባቡር ወለጋ ሐረርጌ አሩሲ ጅማ ከፋ በሚሉ ክፍለ ሀገሮች ተከፋፍሎ ለመኖር የሚችልበት ጊዜ ጨርሶ አክትሟል በእነርሱ አጠራር አዳል በወሎና በትግራይ ለሁለት ተከፍሎ ማዶ ለማዶ እየተያየ የሚኖርበት ዘመን ላይመለስ ተሸኝቷል እንደ አባቶቻቸው የስልጣን ዘመን የሀገርና የህዝብ አንድነት እንዲጠበቅ አንድ ቋንቋ ብቻ ብሔራዊ ቋንቋ ይሆናል የሚባልበትና ህግ ሆኖ የሚሰራበት ሁኔታ እስከ ወዲያኛው ሄዷል ፋኖች አበጋዞቹ ይህንን እውነታው ከተዋውቁትም ዛሬም ባረጀውና ባፈጀው ሳቤ እየተነዱ መኖር መብታቸው ቢሆንም ለነሱ ሳቤ ሲባል ኢትዮጵያና ህዝቦቿ ወደ አጼዎቹ ዘመን የሚመለሱበት አንዳችም ምክንያት የለም ዓለም እጅግ ተለውጣለች ኢትዮጵያም እጅግ ተቀይራለች ፋኖና አዝማቾቹ ከአጼው ዘመን ሳቢዎች ጋር ጭፍን ፍቅር ወድቀዋል ስመ መልካሞቹ አጼዎች የእነርሱና የእነርሱ ብቻ አባቶች የሆኑ ይመስል የነገሌ ብርጌድ የአጼ ገሌ ክፍለ ጦር ይያሉ በራሳቸው ላይ መራር ቀልድ መቀለዱን ተያይዘውታል ይህ ቀልድ የምራቸውን ከሆነ ግን ለፋኖ አመራሮች የአጼነት የቤት ወደደነት የአዝማችነትና የቀኝ አዝማችነት ማዕረጎችን መጠሪያቸው ለምን እንደማያድርጉት አልገባኝም ለምሳሌ ራስ ቢትወደድ የመሬ ወዳጆ አጼ ዘመነ ካሴ አፈንጉስ ማርሽ ጸሃይ ጻፈት ዛዝ እስክንድር ነጋ በጅሮንድ ገዱ አንዳርጋቸው ግራዝማች መሳይ መኮንን አስከደም ትላላችሁ ወደ ቁም ነገሩ ስንመለስ 4 ኪሎ ኢትዮጵያዊ ነው የሁሉም ኢትዮጵያዊ የማንም የግል ርስት ጉልት አይደለም እዚህ የሚገኙ የስልጣን ማዕከልም የኢትዮጵያና የመላው ኢትዮጵያውያን ነው በሩን ከፍቶ ለመግባትም የህዝብ ፈቃድና ይሁንታ የግድ ያስፈልጋል ክላሽን ለታጠቁ ያባቶቼ ርስት ጉልት ነው ብለው ስለጮሁ ብቻ የሚሆን ነገር አይደለም 4 ኪሎ ኢትዮጵያዊ ነው የዛሬውን ጥንቅራችንን በዚሁ አጠናቀቅን
ሰላም